አሐዱ አምላክ አሜን። እንዴት አደራችሁ? እንደምን አረፈዳችሁ? አሜን። ምንም እንኳን አየሩ ቀዝቀዝ ቢልም ደመናማ ቢሆንም እኛ ደግሞ እግዚአብሔርን በሁሉም ነገር ውስጥ እናመሰግነዋለን። የመጣንበትም ዓላማዬ ስለሆነ እግዚአብሔርን እንያልን በጭብጨባ እናመሰግናለን። ከሁሉም በፊት እንኳን ለታላቁ ለደብረ ታቦር ለዚህ ዕለት በሰላምና በጤና እንኳን አደረሳችሁ፣ እንኳን ደስ አላችሁ። እልል ብላችሁ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑት። እጃችሁን እስኪ ጭንቅን ያሳየን አምላክ የተመሰገነ ይሁን። አመስግኑት። ወጥቶ ከመቅረት ታሞ ከመተኛት ከድንገተኛ አደጋ የጠበቀን በእድሜያችን ላይ ጭንቅን የጨመረን እግዚአብሔርን አመስግኑት። አሁንም ከፍ አድርጋችሁ ስለ ታላቅ ክብሩ ስለ ቅዱስ ስሙ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። እና አምላክ ድንግል ማርያም እመቤታችን ስሟ የተመሰገነ ይሁን። ሱባኤውን ለመፈጸም እንግዲህ ጥቂት ቀናት ነው የሚቀሩት። ለዚህ ቀን ደርሰናል። እግዚአብሔር የተመሰገነ ይሁን። በጥምቀ መለኮት ቅዱስ ዮሐንስ ስሙ የተመሰገነ ይሁን። ስሙ የተመሰገነ አመስግኖት፣ አመስግኖት። እግዚአብሔር ይክበር ይመስገን። ደስ ትላላችሁ በእውነት ነጩን ለብሳችሁ ድምቅ ብላችሁ መቅደሱን ገባችሁ። በእግዚአብሔር ቤት በቀጠሮ ተገኝታችኋል። እንደመጣችሁ እንደቆማችሁ ማምላክ ድንግል ማርያም የልባችሁ መሻት ትፈጽምላችሁ። ምንም አትጡ። ሁልጊዜም በመውጣት በመግባታችሁ ቅዱስ እግዚአብሔር ይጠብቃችሁ። እንኳን አደረሳችሁ። ማታ ደግሞ 10 ሰዓት ደግሞ ተገናኝተን ችቦ እናበራለን። ዝማሬ አለ፣ መምህራን ይመጣሉ። ማታም ደግሞ እንዳትቀሩ ጉባኤ አለ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን፣ የተመሰገነ ይሁን። ስጦታ መባ አስራት ስለት ካለ ያመጣችሁ እዚህ በገቢ በደረሰኝ ገቢ እንታረጉልን፣ በደረሰኝ እንድታስገቡ። ምስክርነት ካለ እነግራችኋለን። በዚህ አጋጣሚ ደግሞ ተመሳስለው የሚገቡ ስልክ ቦርሳ የሚወስዱ ስላሉ ስልካችሁን ቦርሳችሁን አደራ ከእጃችሁን እንዳትለዩ፣ ለማታውቁት ሰው እንዳትሰጡ። በተለይ ጸበል የምትገቡ ሰዎች ወደ ጸበል የምትገቡ ሰዎች ስልካችሁን ቦርሳችሁን ለማታውቁት ሰው እንዳትሰጡ በጥንቃቄ እንድታከናውኑ። በመካከላችሁም ደግሞ ለዚህ መጠለያው እየፈረሰ እየወደቀ ስለሆነ ለእሱ ማሰራ የሚሆን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መምህራን ትኬት ተዘጋጅቷል። እነዚሁ የጻድቁ የአባታችን በአቡነ ሀብተ ማርያም ስም የተዘጋጀ የበረከት ስራ ስላለ ለዛ ስራ ትኬት አለ። እሱም እየወሰዳችሁ በንስሐ አባት በኩልም ታገኛላችሁ ማለት ነው። አሁን ወደ ዝማሬ እንሄዳለን። እግዚአብሔርን በዝማሬ እናመሰግነዋለን። ወደ ምስጋና ዘማሬ ዲያቆን ወንድማችን አማን የዕለቱ ተጋባዥ ግዳማች ዘማሪያችን ነው። ባለፈው መጥቶ አገልግሎናል። ከዘማሬ ዲያቆን አማን ጋር በዘማሬ እንቆያለን። ክቡር አባታችን ቤተ ክርስቲያን እግዚአብሔር አባቶች ከኛ በምህራን ወንጌል አባቶች፣ እናቶች፣ ወንድሞች፣ እህቶች ሰናት ሁላችሁ እንደምንቆያችሁ አሜን። የአምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። Yeah.
Yeah.
Say
I'm just gonna run the mess, turn the zone, and my eyes.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋባ ከገለማ ከናፈረ ቁልቁሎ ዋቀዮ ተኮ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብር የማይሉ ክቡር ተቀደስ የማይሉ ቅዱስ ንጻ የማይሉ ንጹሕ ገናናው ጌታ ኢየሱስ ክርስቶስ ሆይ በበረከት ባርከ፣ በቅድስና ቀድሰ፣ በንጽህና ማጽተ ለዚህ ሰዓት ለዚህ ቀን ለዚህ ደቂቃ ስላደረስክን ክብርና ምስጋና አምልኮትና ውዳሴ ከምድር እስካርያም ለአንተ ይሁን። ክቡር አባታችን መላከ ሰላም መምህር ታደገ የዚህ ታላቅ ደብር አስተዳዳሪና የመንጋው መጋቢ ጠባቂ፣ ክቡር አባታችን መላከ ታቦር መምህር ተዘራ ወርቅ የፉሬ ደብረ ምሕረት ቅዱስ ገብርኤል እና አቡነ ክብረት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ የቀጨኔ ሰገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን እና መቅደስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መጋቢ ጥበብ መምህር ደረጀ የቦሌ ቡሉላ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን፣ ክቡራን የወንጌል አርበኞች፣ ክቡራን ሊቃውንተ ቤተክርስቲያን፣ አባቶች፣ ካህናት፣ ስዩማነ ምስጢር፣ ወንድሞች፣ ዲያቆናት፣ ክቡራን የሰንበት ትምህርት ቤት አባላት፣ ዝናቡ ያለበገራችሁ ብርዱ ያነቀነቃችሁ በክርስቶስ ቤት ሲበርድም ሲሞቅም ሲደላም ሲከፋም ስናለቅስም ስንደሰትም በእርሱ ቤት መገኘት አለብን ብላችሁ በረከቱን እያገኛችሁ ያላችሁ አምላከ ቅዱሳን ቅዱስ እግዚአብሔር በልዩ አጠራሩ የጠራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን አደራችሁ? እንኳን አደረሳችሁ። ምስጋና የባህሪ የሆነ ምስጋና መግቦቱ የሆነ አምላከ ቅዱሳን ቅዱስ እግዚአብሔር በበረከቱ እንዲባርከን የእርሱ መልካም ፍቃዱ ይሆንልን። እንግዲህ ለአገልግሎት የመጡ እና እኛ ትራ ላይ እናንተ ደግሞ ዝናብ ላይ ሆናችሁ ግን እናምራለን እግዚአብሔር በረከት አድርጎ የኃጢአት መደምሰሻ አድርጎ በሽተኞች የሚድኑበት፣ ጎባጦች የሚቀኑበት፣ ለምጻም የሚነጹበት፣ ተጨንቀው የመጡ ሰዎች ደግሞ ተፈውሰው የሚሄዱበት የምሕረት ዝናብ እንደሚያደርግልን እናምናለንና አምላካችን ቅዱስ እግዚአብሔር ዝናቡን የምሕረት ያደርግልን። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ጌታ ሆይ በዚህ መሆን ለእኛ መልካም ነው።
የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ይህንን ቃል የነገረን አበው ሊቃውንት አባቶች እንዳስተማሩን አለት ተብሎ የተጠራ ነገር ግን መንገድ ላይ ሊቀር አስቦ የፍርሃት መንፈስ ይዞት ነበረ፣ የመንቀጥቀጥ መንፈስ ይዞት ነበረ፣ የድንጋጤ መንፈስ ይዞት ነበረ። በኋላ ግን እግዚአብሔር በንስሐ የመለሰው ሐዋርያው ቅዱስ ጴጥሮስ የተናገረው ቃል እግዚአብሔር በንስሐ ሁላችንን ይመልሰን። እንደምታውቁት ቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ የሰውን ልጅ ላድን እመጣለሁ፣ የሰውን ልጅ ላድነው እሰቀላለሁ፣ የሰውን ልጅ ላድነው እሞታለሁ ብሎ በምሴተ ሐሙስ በጸሎተ ሐሙስ ስትናገር ቅዱስ ጴጥሮስ ጠጋ ብሎ ጌታ ሆይ ይሄ ነገር ለምን ይሆንብሃል? አንተንማ አሳልፎ የሚሰጥ ማን ነው? አንተ መሞት የለብህም፣ እኔ በአንተ ዘንዳ እኔ በአንተ ፋንታ ሞታለሁ እያለ ቅዱስ ጴጥሮስ ለክርስቶስም ለድህነት የመጣውን ክርስቶስ ለምህረት የመጣውን ክርስቶስ የሰው ልጆችን ከጨለማ ወደ ብርሃን ለማምጣት የመጣው ክርስቶስ የሰው ልጆችን ከጨለማ ግዞት ወደ መልካሙ ቦታ ለማምጣት የሚመጣውን ክርስቶስን አንተማ አይሆንም እያለ ግድ ስለው ነበረ። ክርስቶስ ይህንን ስለሚያውቅ በጴጥሮስ ላይ ያለውን በጴጥሮስ አንደበት ላይ ሆኖ ሲቀለቅል የነበረውን መዳናችን እንዳይመጣ ድህነታችንን እንዳንወርስ ረፍት እንዳናገኝ መከራ ውስጥ እንድንሰበቅ ለቅሶ ዋይታ ጩኸት እንዲኖረን የሚፈልገው ጥንተ ጠላት ዲያብሎስ በጴጥሮስ አንደበት ላይ ሆኖ እንደከለከለው ስላወቀ ክርስቶስ አለ፣ አንተ ሰይጣን ከኔ ውግድልኝ፣ አንተ ሰይጣን ከኔ ውግድ አለው። ይህንን ያለው ጴጥሮስ ሰይጣን ሆኖ አይደለም። አንዳንዴ ያለን አይደለ በአንደበታችን መርዝ የምንዘራ ሰዎች፣ አንዳንዴ አለን አይደለ ቅዱስ የምንመስል ግን ክፉ ሰዎች፣ አለን አይደለ በአንደበታችን ክፉ ነገር እየዘራ ሰውን የምናደማ ሰዎች። ታዲያ ቅዱሱ እግዚአብሔር አምላካችን እግዚአብሔር ቅዱስ ጴጥሮስ ላይ ያለውን በቅዱስ ጴጥሮስ አንደበት ላይ የነበረውን ያንን ክፉ መንፈስን አንተ ሰይጣን ከኔ ወግድ አለው። አንተ ምን? አቤት ቢበርዳችሁም ተናገሩ። አንተ ምን? እባክሽን አንደበትሽ ላይ ሆኖ ሰው የሚያሳማሽ እባክህን አንደበት ላይ ሆኖ ከሰው እንድትጣላ የሚያደርግህን አንደበት ላይ ሆኖ መራራ ቃል እንድትወረውር የሚያደርግህን ያ አንደበት ላይ የተቀመጠውን ዲያብሎስ እባክህ ከአንደበት ሸሽ በለው፣ እባክህ ከአንደበት ዞር በል በለው፣ እባክሽ አንደበት ዞር በይ በዩ። ታዲያ ክርስቶስ አንተ ክፉ ሰይጣን በምወደው በጴጥሮስ አንደበት ላይ ቁጭ ብለህ የምትከለክለው ሰይጣን ከኔ ውግድ አለው። በኋላ ጴጥሮስ ምን አለ? ጌታ ሆይ አንተ ይህን መከራ ሲደርስብህ እኔ ደግሞ ኋላ በፊት እየሆንኩ አንተ የሚደርስብህ መከራ እኔም ደግሞ አብሬ ለመሸከም ፈቃደኛ ነኝ አለ። እኔም አብሬ መከራውን ለመካፈል ፈቃደኛ ነኝ አለ። ወገን ለምናብ አንዱ ወንድምሽ ሲሰቃይ አንተም አብረኸው ልትሰቃይ ግድ ይልሃል እኮ። አንተ የእሱ ወንድም ከሆነ ድንገት ከአብራከ ስጋ ላይከፈል ይችላል፣ ግን ከአብራከ መንፈስ ቅዱስ በመንፈስ ቅዱስ የተሰጠ ምንጭ ወንድም ነው። አንቺ እህቲ ጎረቤቲ ስትጨነቅ አብረሻ ልትጨነቅ ግድ ይልሻል። ለምን? በመንፈስ ቅዱስ የተሰጠችሽ ውዷ እህትሽ ነች። ዛሬ ሆነና የሰው ልጅ ረከሰ፣ የሰው ስጋ ረከሰ፣ የሰው ነፍስ ረከሰ፣ የእንስሳት ስጋ የእንስሳት ነፍስ ደግሞ ተወደደ። ዛሬ የእንስሳትን ነፍስ ለመግዛት 100,000 ከዛ በላይ እናወጣለን።
የሰው ነፍስ ግን ለማውጣት 1,500 ብር ይበቃል። አያችሁ አሁን ረክስ ግን ጌታ እግዚአብሔር በመንፈስ ቅዱስ የሰጠን የሰው ልጅ ንጹህ ነውና ጴጥሮስ ይህን አለ። በኋላ ጴጥሮስ ሐሙስ ነበረ ይህንን ያለው። ዓርብ ሲደርስ መከራዋ ስትደርስ ጭንቀቷ ስትመጣ የማይቀረው ጊዜ ሲመጣ ጴጥሮስ ጠጋ ሲል ሳይ ከእናቱ ከድንግል ማርያም ከሌሎቹ ከቅዱሳን አነስ ከትንሽ ቅዱሳን አነስ በስተቀር ጌታን የተከተለው ዘመድ ወገን የሌለው ብቸኛ መስሎ ጌታ ኢየሱስ ክርስቶስ በምስክራቱ ሲሄድ አየ። ጴጥሮስ አየ፣ ማንም የለው። ጴጥሮስ ሲመለከት ካለ ድንግል ማርያም ካለ ትንንሾች ቅዱሳን አነስ በስተቀር ካለ ዮሐንስ በስተቀር ማንም እነዚያ ብዙዎች ነበሩ ይላል። እነማ አረ በማለት እነማ እነዚያ ብዙዎች ነበሩ። አይዟችሁ፣ እነዚያ ብዙዎች ናቸው። እኛ ጥቂቶች እንሆናለን። እነዚያ ክፉዎቹ ብዙዎች ሊሆኑ ይችላሉ። በመሰረጋቸው፣ በፈረሳቸው፣ በሰረገላቸው፣ በጦራቸው፣ በቋንቋቸው፣ በነገዳቸው የሚመኩ ሊሆኑ ይችላሉ። አትፍሯቸው። እኛ ግን እግዚአብሔርን እንመካለን። በሉ የእኛ መመኪያችን ማን ነው? ነገሩን ኦርቶዶክሳውያን፣ የእኛ መመኪያ ማን ነው? የእኛ ምን መመኪያ የለን። እነዚያ እንደ ብዙ አየ ስቀለው ይሰቀል የሚሉ በጣም ብዙዎች ናቸው። ግን ልጄ እያለች ደረት የምትለቀዋ ግን አንዷ እናቱ ብቻ እነዚያ ሲበዙ እውነተኛዋ እናት ድንግል ማርያምና እውነተኛ ወዳጆቹ ጥቂት መሆናቸውን ሰ ጴጥሮስ ምን አለ ይላል? ፈራ ይላል። ምን አለ? ዛሬ እውነት ለመመስከር ትፈራላቸው? ለምን? ክፉዎች ስለበዙ ነ። ለምን? ውሸተኞች ስለበዙ ነ። ተሽከርካሪ ወንበር ላይ የተቀመጠ ውሸት አማስመሳ እውነተኛ ወንበር ላይ የተቀመጠ ስለሌለ ሐሰተኞች ከፍ ስላሉ እውነተኞች ዝቅ ስላሉ እውነት በአሁኑ ሰዓት እየጠፋች ስላለ ተደብቃ ስላለች ውሸት ገብሮ ስላለ እውነት ለመናገር ትፈራላችሁ፣ ትሰጋላችሁ። ግን ምን ይሻላል? የቱ ይሻላል? አቤት ምን ይሻላል? እዚህ ነው እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ እንዲሁ እውነት ስለሆነ ክርስቶስ እውነተኛ ንጉሥ ስለሆነ እውነተኛ መሪ ስለሆነ እውነተኛ ፈራጅ ስለሆነ እውነተኛ ወዳጅ ስለሆነ እውነተኛ አፍቃሪ ስለሆነ እውነተኛ ዳኛ ንጉሥ ስለሆነ እውነት የማይፈልጉ ሐሰተኞች ሊገሉት ፈለጉ። እውነት የማይፈልጉት አስመሳዮች ሊገሉት ፈለጉ። እውነት የማይፈልጉ ውሸታሞች ክርስቶስ ይገደል ይሰቀል እያሉ ጮሁ፣ በረቱ ይላል። ታዲያ ጴጥሮስ ክርስቶስ ለመሰቀል ሊፈረድበት ሲት እሱ ተደብቆ ክርስቶስን ብርድ ወቅት ነበረና እንዲህ ዝናብ ወቅት ነበረና ክረምት ወቅት ነበረና ብርዱ በጣም ይበርዳልና እሳት አያይዘው የሚሞቁ ሰዎች ጋር ተጋርና ጴጥሮስ እሳት ሊሞቅ ቁጭ ባለበት አንተ እሱን ትመስላለህ እኮ ከእኛ ጋር እሳት ትሞቃለህ አንተ እሱ ተከተለ ሰዓቱን ፈለገ፣ ሙቀቱን ፈለገ፣ ብርዱን አልፈለገ፣ ደስታን ፈለገ፣ ስቃይን አልፈለገ፣ ሹመትን ፈለገ፣ ውርደትን አልፈለገ። ጴጥሮስ የክርስቶስን ነገር አልፈለገ። ጴጥሮስ ደነገጠ፣ ፈራና እኔ የምትይውን ሰው ከቶ አላውቀውም አለ። እኔ የምትይውን ሰው ከቶ አላውቀውም። ዛሬ እውነት አለች፣ እውነት ይለች አለች። እውነትን ታውቋታላችሁ? እውነት ማን እንደሆነ ታውቃላችሁ? ዛሬ ዓለምን የገዛት ሐሰተኛው ኑቢ፣ ሐሰተኛው አውሬ፣ የ666ቱ አውሬ በዚህ ዮሐንስ ራእይ ምዕራፍ 22 ታያለው አውሬ
ከንዱ እጅግ በረታ የበረታው አውሬ፣ አንደበቱ እጅግ ስለት ያለው አውሬ፣ አንደበቱ እጅግ ብዙ የሆነው አውሬ፣ ያ ሰባት ቀንድ ያለው አውሬ፣ አስር አንደበቶች ያለው አውሬ እሱ ኮረ። ከዚህ በኋላ ነው ከሁሉ በኋላ ክርስቶስ ሶስት ጊዜ ከካደ በኋላ ሴታ ሐሙስ ነግሮታልና ጥሩ ሳይጥሩ ሶስት ጊዜ ትክደኛ ነግሮታልና ልክ ሶስት ጊዜ ሲክደው ክርስቶስ በዛ በስጥረቱ ሁሉ ዞር ብሎ ጴጥሮስን ሲያየው ከሰር ጴጥሮስ ቀና ብሎ ጴጥሮስ ክርስቶስ ሲሰ ክርስቶስ ዝቅ ብሎ ደግሞ ጴጥሮስን ሲያየው ያዩ ከዚህ ጊዜ ትዛ ነው ጴጥሮስ ሩት ሄደና ለዮሐንስ ራእይ ምዕራፍ ዘጠኝ ላይ እንደምን አገኘው እየሮጠ ሄደ ትዛ ነው ይላል ጴጥሮስ ትዛ ነው ጴጥሮስም ዝቅ ዝቅ ብሎ አለው ከሰረ በዚያ መድኃኒዓለምም ጴጥሮስን እንዲህ አለው ዳግመኛ ምሬሃለሁ ምሕረትን አድርጌልሃለሁ አንተ ሊቀ ነቢያት አድርጌ ሊቀ ሐዋርያት አድርጌ የሐዋርያት ሊቅ አድርጌ ሾሜ ካለው ጴጥሮስ እንባህን አብሼልሃለሁ አለው ይላል ክብር ምስጋና ለመድኃኒዓለም ይሁን እንባህን አብሼልሃለሁ ከዚህ በኋላ ጴጥሮስ ጌታ ኢየሱስ ክርስቶስ አምላክ ቅዱሳን ቅዱስ እግዚአብሔር እንዲህ አድርጎ የመረጠው ቅዱሱን እግዚአብሔርን መድኃኒዓለም በደብረ ታቦር ተራራ ላይ ሶስቱን ሐዋርያትን ይዞ ወጣ ይላል። ሶስቱን ሐዋርያት ይዟቸው ከወጣ በኋላ ሶስቱ ሐዋርያት የተመረጡበት ምክንያት አላቸው። ምክንያቱም ማማን ናቸው ሶስቱ ሐዋርያት ነገሩኛ። አቤት ሐዋርያትን ያውቁት ማማ የላቸው ማ ጴጥሮስ ጴጥሮስ ያዕቆብ ዮሐንስ ጴጥሮስ ያዕቆብ ዮሐንስ ሙሴና ኤልያስማ በኋላ ላይ እንመጣባቸዋለን። አሁን እነዚህ ሶስቱን ሰበሰባቸው፣ ጠራ፣ ይዟቸው ወጣ ወደ ተራራ ወደ ደብረ ታቦር ተራራ ላይ ወደ ደብረ ዘይት ተራራ ላይ ይዟቸው ወጣና በዚያ አስራ ሁለቱን ከግርጌ ያደረገና እነሱን ከፍ አደረጋቸው። ለምንድነው ሶስቱን የጠራቸው ቢባል አንድም ጴጥሮስ ክርስቶስ መድኃኒዓለም ተሰብስበው ሐዋርያትን እንዲህ ብሎ ጠየቃቸው፣ አንተ ሐዋርያት እናንተ ደቀ መዛሙርቴ የሰውን ልጅ ሰዎች ማን ይሉታል ብሎ ሲጠይቃቸው ሁሉም የራሳቸው መልስ በየሀገረ ስብከታቸው የሰሙትን መልስ ነገሩ። ምን ይላሉ? አንዳንዱ ኤልያስ ነው ይላሉ፣ አንዳንዱ ሙሴ ነው ይላሉ፣ አንዳንዱ እንዲህ ነው ይሉሃል ብለው ነግረውት ነበረ። በዚያን ጊዜ እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱን ሲጠይቅ ጴጥሮስ ብድግ አለና አንተማ የሕያው እግዚአብሔር ልጅ እግዚአብሔር ነህ አሉ። ክብር ምስጋና ለእርሱ ይሁን። አንተማ የሕያው አንተ ይህ ደምና ስጋ ሳይሆን መንፈስ ቅዱስ የገለጸ ነግሮታልና የመንፈስ ቅዱስን ስራ እንዳይ ቅዱስ ጴጥሮስን ይዞት ወጣ ይላሉ። አሁን ሊቃውንቱ አንድ ያዕቆብና ደግሞ ማናቸው ዮሐንስ ጌታ ኢየሱስ ክርስቶስ ሲሰቀል በመጽሐፍ ሲነገር በነቢያት የሰማችው የያዕቆብና ዮሐንስ እናት አለችና እየሮጠች መጣችና ጌታ ሆይ አለች። ጌታ ሆይ አደራህን አንተ በነገስክበት ሰዓት አንዱን ልጄ በስተቀኝ አንዱን ልጄ ደግሞ በስተግራ አንግስ ምግባ ለምናው ነበረ። ክርስቶስም የምትለምኑትን የምጠይቁትን አታውቁም ብሎ ገስጻቸው ነበረ። ለምን? የእኔ ንግስናዬ ምን እንደሆነ፣ የእኔ ጽዋ ምን እንደሆነ፣ የእኔ ነገር ምን እንደሆነ አታውቁም። እኔ ምነግሰው እኮ በቀራንዮ አደባባይ ላይ በመስቀሉ ላይ ነው ምነግሰው። ስለዚህ በስተቀኝና በስተግራ ልጆቼ ይሞቱ እያልሽ እኮ ነው የጠየቅሽው። አያቸው አንዳንዴ ምምራን የምጠይቁትን አወቁት። እሺ እግዚአብሔር ያንዳላል አኮረፋችሁ እግዚአብሔር ያዳና ወለተ ማርያም ስለቷ ሰምሮ እህተ ማርያም ለምን ታዲያ ስለቷ ሰምሮ
አሁን እግዚአብሔር አያጣጣም ካላችሁ ካመናችሁ ለት ወለ ተማርያም ደረሰልኝ ብላ ስለቷን አስገባት። ተማርያም ደግሞ የዛሬ ወር ተስራ ደግሞ ተማርያም ደረሰልኝ ብላ ዛሬ ምን ያለቀሰች ነው በሶስት ምክንያት የሚባሉ አሉ። አንደኛውና የመጀመሪያው የጠየቀችው ጥያቄ ነገ የማይጠቅማት የምትሞትበት የሚያጠፋት ጤናዋን የሚያውክባት ከሆነ ክርስቶስ ለነገ ስለሚያስብ አዛር ያልሰጣት። እየሰማችሁ ለመቼ ስለሚያስብልን እና መቼ ነው የምናስበው? ለምን ስጋ ለባይ ስለሆነ የዛሬ ለምን መጽሐፍ መኗል ለነገ አትጨነቁ ለነገ ከባዷ ትበቃለች ብሏል። እና ዛሬ በማታችን የምንጨነቅ ለነገ አትጨነቁ ከባዱ ይበቃል። መኖር አለመኖራችን እርግጠኛ አይደለንም እኮ። ማነው ወጥቶ ስለመግባቱ እርግጠኛ የሆነ? ማነው ደርሼ እመጣለሁ ብሎ በራሱ ኃይል የደረሰና የመጣ አለ? እንደማን ፈቃድ ነው የምንኖረው? ስለዚህ ለጋ ለባይ ስለሆነ ለዛሬ ነው የምናስበው። ዛሬ ጎደለውን እንዲሞላ ነው የምንፈልገው። ክርስቶስ ግን የነገን የዛሬ ዓመትን የዛሬ አስር ዓመትን ስለሚያስብልን ወለተ ማርያምን አልሰማትም። ሁለተኛውና የመጨረሻው የክርስቶስ ጊዜው ገና አቤት የሚሰጣት ሰዓቱ ገና እንዲህ እኮ ነው። ሌላ ነገር ኖር አይደለም። የሚሰጠኝ ሰዓት ገና ነው። እሷ ዛሬውኑ ቢደርስላት ከጭንቀቷ ካለችበት መገላገል ስላለባት አደረገ። ያንቺ ደግሞ ቆይ፣ በጭንቀቱሽ ውስጥ በህመምሽ ውስጥ በመቸገር ውስጥ በምን በመዋረድ ውስጥ ክርስቶስ ሊያስተምራቸው የፈለጋቸው ሰዎች ስላሉ አንቺ እንድትማሪለት ስለሚፈልግ ክርስቶስ ምን አለ? ጸሎትሽን ዘግየት አደረገ። አልሰማም? ሰምቷል። ጸሎቱ ግን ደርሷል። ምኑ ነው የዘገየው? መልሱ ነው የዘገየው። ምኑ ነው የዘገየው? መልሱ ደግሞ የዘገየው እንድንጠቀምበት እንጂ እንድንጎዳበት ስለማይፈልግ ነው። ሶስተኛውና የመጨረሻው የእኛና የክርስቶስ መንግስት የጌታ መንግስት የማያወርሰን የምንጠፋበትን የማይጠቅመንን ጥያቄ ጠይቀን ከሆነ እሱ ደግሞ ልጆቹ መንግስቱን ማውረስ ስለሆነ ፍላጎቱ ጸሎታችን እንሰማለን። እግዚአብሔር በፈቀደ ሰዓት እርሱ የፈቀደውን ለኛ ይስጠን። እሱ የፈቀደውን ለኛ ያድለን። እሱ የፈቀደን ያድርግልን። ታዲያ ይዟቸው ወጣ እንዲህ ብሏልና እነዚህንም ሶስቱንም ክብረ መለኮቱ እና የሚላችሁን ስሙ ብሎ የሚናገረውን የአባቱን ቃል ሊያስመሰክር ሊያስረዳቸው ይዟቸው ወጣ። በዚያ ተቀምጦ ሳለ በዚያ እያስተማረ ሳለ የሮቱን ያለት እንግዲህ በዚያ እያስተማረ በዚያ እያለ ቅዱስ እግዚአብሔር ሁለቱን ጠራቸው ይላል። አሁን ሶስት ይዞ ወጣ። ስንት ጠራ? አሁን ደግሞ ማንና ማን? አቤት ከብሔረ ሕያዋን ማንን? ኤልያስን። በማ ከብሔረ ምን? ከብሔረ ሕያዋን ሳይሞቱ ካረጉ ከተወሰዱ ከተነጠቁ መካከል ኤልያስን ጠራ። ሞተዋል ከተባሉ መካከል ቀብሩ ግን ከማይታወቀው መካከል ከሞቱት መካከል ደግሞ ማንን ጠራ? አቤት ሙሴን። ለምን? ሙሴ ጥያቄ ጠይቆ ነበረ። ምን ብሎ? ክብር ማሳየን እያለ ይጨመቅ ነበር። ጌታ ወይ ክብር ማሳየን እባክህ እባክህ እያለ ክርስቶስን ይጨቀጭቅ ነበረና ሙሴ ክብሩን ሊያሳየው ጠራ ይላል። ክብሩን ያሳየን መድኃኒዓለም ስሙ የተመሰገነ ይሆንልን። ዛሬ ክብሩን ያሳየን እኮ ነው የጠራችሁ። ምንና ከብዙ የተመርጣችሁ እኮ ነው ክብሩን እያከበራችሁ ያላችሁት። የከበረውን ንጉሥ እያከበራችሁ እያጨበጨባችሁ ያላችሁት በእናንተና በእኛ ኃጢአት ሳይሆን በማን ምሕረት? በማን ምሕረት? ይህንን ዝናብ የቻላችሁት እናንተ ናችሁ? እናንተ ናችሁ ወይ? አችሉትም እኮ ዝናቡ ይህን ዝናብ ደካማ እምነት የሌላችሁ ነው። ተመታትናችሁ ይህን ቤታችሁ ምድር ውስጥ ተጠቀምናችሁ ነበረ። እምነት ስላላችሁ እምነት እንዲኖራችሁ ደግሞ መድኃኒዓለም ፍቅሩን ስለዘረራባችሁ በፍቅሩ ስላላችሁ ዶፉ እየወረደ እናንተ ግን የበረከት ዶፍ ነው ብላችሁ ቁጭ ናቸዋል። ክብሩን መድኃኒዓለም በዝናቡ ያሳያችሁ። ታዲያ ኤልያስ ከብሔረ ሕያዋን
ጴጥሮስ ደስ አለው ማንንም አይደ ጴጥሮስ ደስ አለው ማንንም አይደ ከበረ ያዋል ኤልያስን ሲያይ ከበረ ሞታን ደግሞ ሙሴን ሲያይ ጴጥሮስ ደስ አውራል ሳለው ፍርቀይና ረገና ጌታ ሆይ አለ አቤት አለ ክርስቶስ ጌታ ሆይ አለ አቤት አለ እባክህን በዚህ ለምለም ቦታ ላይ በዚህ ተራራ ቦታ ላይ በዚህ ሰላም ቦታ ላይ መኖር ለኛ መልካም ነውና አንዱን አንተ አንዱን ለሙሴ አንዱን ለማ ኤልያስ ዳስን ንስራ ጎጆን ንስራና እዚህ እንኖራለ የሚገርመው ግን ቅዱስ ጴጥሮስ የሚደንቅ ንግግር ተናገር ለእኔ አለ ለእኔ አለ የዘመኑ ሰውስ መጀመሪያ ከዛስ እንዳያይቷል እኔ ትሞት ሰርቶ ይከላከል እንደዛው ነው የዘንድሮ ሰው እንዳያይቷል እኔ ብቻ ይዝላኝ እንጂ ጎረቤቴ ቢበላ ባይበላ ምን አገባው ነው አሬ ትች ካለ ሰዓት ምን የሚመስል ሰንጋ ቤት ውስጥ ስጋው ተሰጥሮ እየሸተተ እንጀራ ስጠኝ ብሎ የሚለምነውን የኔ ቢጠውን የሚያባርኮ ክፉ ሰው ያለበዛበት ዘመን ነው ትናንት በር እንጀራ ከመሶ ቢወጣና ተጥፍ ተደርጎ ወጥ ተደርጎ ይሰጥ ነበር እውነት አሰጥ ዛሬ ግን ሰው ሰውን የጠላበት ዘመን ላይ ደረሰ ትምርት እንጨርሽላችኋለሁ ሰው ሰውን የጠላበት ዘመን ላይ ደረሰ ድምነት እንኳን ቤታችን ውስጥ እንደት ግን ውጪ ላይ ምን ብለን እንጽፋለን እዚህ ግቢ አደገኛ ብራለ ድምነት እንኳን ቤታችን ድምነት እንደት ውሻ ሆነናና እንበላናችሁ ውሾችን እንኳን አይታችኋል ዛሬ ዛሬ ውሾች እንኳን ብቻቸውን መብላት አቁሟል ያኔ በአንድ አጥንት ይናቀሱ የነበሩ ውሾች ዛሬ ግን ተካፍረን እንደምላይ በማሉ ጀመሩ ውሾች አሁን ደግሞ ዘመኑ ሰውን ለወጠው ሰው ወደ እንስሳነት ተለወጠ ሰው ወደ ክማል ተለወጠ እግዚአብሔር ምሕረቱን ይስጠን ሙሴም ማረ እንዲህ ብሎ ሲናገር ከሰማይ ደመና ወረደ በሰማይ አባቱ በደመና አምሳል ተመንጠቀ ብርሃን ተመሩን ሞላና እንዲህ የሚል ቃል ወጣ የምወልደው ልጄ ይህ ነውና እሱን ብቻ መንበሩ አቤት የምወልደው ልጄ እርሱ ነውና እሱ የሚራችሁ ብቻ አቤት መድኃኒዓለምን ተሰማላችሁ እንግዲህ ናችሁ እሺ እኔ መድኃኒዓለምን እንጂ ማንንም አልሰማም ይልችሁ ነው እሺ አማሬንም አልሰማም ማንንም አልሰማም እኔ ካለ ክርስቶስ ማንንም አልሰማም ግን በቁርጥ ልቦና በእውነተኛ ልባችሁ ነው የምትመሰክሩት እሺ ታችሁ ማውጣ አማሬንን እንድንሰማ ልባችንን ይክፈት ታዲያ ለምን ትጨነቃላችሁ ኦርቶዶክሳውያን ምንም ያስጨንቃችሁ አዎ ኦርቶዶክስ ላይ ሰው ሳይበዛ አዎ እውነትን አይወድም አትውልዱ እውነት ስለሆነች ኦርቶዶክስ ተዋህዶ ቤተክርስቲያን እውነት ስለሆነች ኦርቶዶክስ አማናዊ ስምንቱ የሆነች ተዋህዶ ቤተክርስቲያን እውነት ስለሆነች አባቶች ጎርጠው የመጡትን ቀና አድርገው በመስቀላቸው ስለሚሰጡ አባቶች አልቅሰው የመጡትን እንባ አብሰው ስለሚሰጡ ዓለም ደግሞ ማስለቀስን እንጂ እንባ ማበስን ስለማትፈልግ ዓለም ደግሞ አጎንብሶ የመጣን አስጎንብሶ መሄድ እንጂ ቀና ብሎ እንዲሄድ ስለማትፈልግ ዓለም በኦርቶዶክስ ላይ እጇን አነሳች። ግን የሚጠብቃት አቤት አይተኛበሉ የሚጠብቃት ተዋህዶን የሚጠብቅ ይተኛል ወይ ቤተክርስቲያንን የሚጠብቅ ይተኛል? እግዚአብሔር ጠባቂያችን አይተኛም። አትፍሩ። እግዚአብሔር ከሁሉና ሁሉ ከኛ ጋር ነው። ማንም በትሩን ቢያነሳ፣ ማንም በሙስና ቢነሳ፣ ማንም ጦሩን ቢሰብቅ፣ ማንም ክፉ የሆነውን ምክሩን ለቤተክርስቲያንና ተዋህዶ ላይ ቢረግም ቤተክርስቲያን በክርስቶስ ደም የታነጸች ቤት ነችና ክርስቶስ ያነጻት ምንጣ ነችና አንተ አዘዘ ጴጥሮስ አንተ አለታይ ቤተክርስቲያንን እሰራለሁ የገሃነም ደጆች አይችሏትም የገሃነም ደጆች አያፈርሷትም ብሎ የተናገረው ቅዱስ እግዚአብሔር በደሙ የመሰረታት ነችና ቤተክርስቲያን አትፈርስም። ትፈርሳለች? ኦርቶዶክስ አንጠፋም። እንጠፋለን? አዎ። ሊያጠፉን ሲመጡ
ሲያበረቱን እንጂ ምናያቸው ሲያጠፉን አላየናቸው። ዱላ ሲያበዙብን እንደውም ድነን እንሄዳለን። እነሱ ገደልን ብለው ሲገሉ ሲመቱን እና ደግሞ ከነበረብን በሽታ ድነን ቀጥ ብለን እንሄዳለን። እነሱ አጠፋናቸው ሲሉ እና ደግሞ አንድ ሺ ተወልዶ አንድ ሺ አማኝ ወደ ተዋህዶ ቤተክርስቲያን ሲመጣ ያለን ክብርምስጋና ነው ሲሉ ስለዚህ ኦርቶዶክሳውያን በኑሮ መወደድ አትጨነቁ። እግዚአብሔር ለነገ ያስባል አያስባል። በምትበሉት አትጨነቁ አይደል? ክርስቶስ ለምን የሰማይ ወፎችን ያቸው እኮ አይዘሩ፣ አያጭዱ፣ አይጎረጉሩ፣ አረምንም ነገር የላቸው። ግን የሰማዩ አባት እግዚአብሔር ያስብላቸዋል። ይበላሉ፣ ይጠጣሉ፣ አድረው ደግሞ ጠዋት ደግሞ ጭጭ እያሉ ይነሳሉ፣ ይበራሉ። ስለዚህ አለ ክርስቶስ እናንተ ከሰማይ ወፎች አትበልጡ። ምን አለ? እኛ እንበልጣለን አንበልጥም? ታምናለች ትበልጫለች፣ ታምናለ ትበልጣለ። ስለዚህ ምን አስጠብቅ? አሁን መቶ ምናምንም ይግባ ሽኩርቱ ዘይቱም ይግባ። አረ የኔማ አምላክ ድንግል ማርያም ወለላይቱ አዛኝቷ ድንግል ማርያም አንድም ቀን አፌ ተቀብቶ ሳይሞላ እንዲዘጋ አላደረገችም። ረጅም ቀማራቿ የፍቅርናት ወላዲት አምላክ አንድም ቀን እቤታችን ውስጥ ረሃብ ገብቶ አያውቅም። አንድም ቀን ተጨንቀን አናውቅም። እሷን ይዛችኋል ደስ ይበላችሁ። እናት ማርያም ይዛችኋል ደስ ይበላችሁ። ወለላይቷን ያዘ፣ አዛኝቷን ያዘ፣ ኪዳነ ምሕረትን ያዘ። ንጉሱ ደራሽ ነው እንዳለ ለመኖ ነግር አዘለለቤ ህበረት ማርያም ዘቴ ለማን ነግር አለው የልቤ ያዘነ እመቤቴ ማርያም ከአንቺ በቀር እንዳለ። ሲጨንቃችሁ ተጠጓትም አምላክም፣ ግራ ሲገባችሁ ተጠጓትም መብርሃንን። ግራ ሲገባ ኑሮ እምቢ አለ አልገባ ስትል ተጠጓት። ረሃቡ ሲገባ ቤታችሁ ተጠጓት። ፍቅር ሲቀዘቅዝ ቤታችሁ ተጠጓት። ክፉን ሲመጡ ቤታችሁ ተጠጓት። እማ ድንግል ማርያም ከሁሉም ነገር ትገላግለናለች። ታምናላችሁ? ታምናላችሁ? አንድ ቃል ልበላችሁና ትምህርት ላምቃ ይቅርታ ሊቀውት እስቲ ትሩ አስቡት። አሁን የዛሬን 10 ዓመት በኋላ ያስቡት። ከዛሬ 20 ዓመት በኋላ ትት 10 ዓመት እንኳን የለም። ከ20 ዓመት በኋላ ዝምራችሁ ወደ ኋላ አስቡ። 20 ዓመት የደረሳችሁ 20 ዓመት አካባቢ የደረሳችሁ ከ20 ዓመት በፊት ያላችሁ ግን እታስቡበትም የላችሁ። ከ20 ዓመት በፊት ያላችሁ ግን እዩት። እናቶች 9 ወር ከ5 ቀን ደርሶባቸው 9 ወር ከ5 ቀን ጽንሳቸው ሲገፋ ከዚያ በኋላ ቤት ውስጥ ተጨቁጭ ብለው ጎረቤት ተሰብስቦ ወላጅቷን የተጨነቀችውን ልትወልድ የደረሰችውን ሴት ይዘው ሰብስበው አቅፈው ከበባት ማንን ነበር የሚጠሯት? አበ በማርያም ንገሪና ማንን ምን ብለው ማርያም ማርያም ማለት እጇቸውን ሰብሰብ ያደርጉና የተጨነቀችውን ወላድ እርጉዟን ወላድ ተጋይሉና ወላዲቷን ይዘው ማርያም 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 ይላሉ። እማ አምላክ ድንግል ማርያም ሮጣ ትመጣና መቀስም አምጡ ሳትል፣ ምራጭም አምጡ ሳትል፣ ጓንትም አምጡ ሳትል፣ ማሽንም አምጡ ሳትል፣ ደሞን መርምሩልኝ ሳትል፣ ደም ግፊት ልብ ድካም አለ ሳትል፣ ድንግል ማርያም ሳብ ታደርግና ጥሩ ቤት ትሰጣለች። እውነት አሰት የነበረ ጭንቃ አማላጇ ዛሬ ስታለች ኩናት ዛሬ ምኳለች ወለላይቷ እናንተ። ዛሬ ግን የሚወለደው በስለት አንደበቱም ስለት ልጁ ሲወለድ በስለት ይወለዳል። የዛሬ ልጅ ንግግራቸው ሁሉ ስለት ኩን አይከብዳችሁም? የዛሬ ልጆች ንግግራቸው ወላድ የማይናገረውን እኮ ነው የሚናገሩት ልጆች። ወላድ የማያስበውን ሀሳብ እኮ ነው የሚያስቡት ልጆች። ወላድ ገብቶ ያላየውን እኮ ነው ልጆች ያዩት። ለምን ይመስላቸዋል? ስለታሞች ስለሆኑ ነ መጽሐፍ እንዲህ ይላል፣ በዚያን በመጨረሻው ዘመን ጠርስ አብቅለው የሚወለዱ ልጆች ከማህፀን ሲወጡ ታያላቸው። በዚያን ዘመን በማህፀን ጥርስ አብቅለው ጥርስ አውጥተው የሚወለዱ ልጆች ታያላችሁ። የዚያን ጊዜ ምጧ እንደደረሰች ምጡ አለ። ጥርስ ማለት ይህ 32 ጥርስ አይደለም።
ጥርስ ያለው ስድብ ገና ከመሬት ሳይነሱ ገና ከመሬት ሳይወጡ ስድብን አባትንና እናትን ማንቋሸሽ ሃይማኖትን መካድን ሌብነትን አጭበርባሪነትን ይህንን ይዘው ይወጣሉ ነው። ዛሬ አለ የለም። እግዚአብሔር በምሕረቱ በበረከቱ ይባርክ። በዚህ መሆን ለና አቤት አቤት በየት በተራራማ ተራራ የተባለች ቤተክርስቲያን በሰላሙ ሰፈር የሰላም አምባሳደር የተባለች ድንግል ማርያም አንድም ቤተክርስቲያን በሰላሙ ጥሩ አየር ባለበት በዚያ የተባለው ጥሩ አየር ባለበት በቤተክርስቲያን መሆን ለኛ መልካም ነው። ኦርቶዶክሳውያን በተዋህዶ መኖር ትፈልጋላችሁ? ለእናንተ መልካም ነው። እረፍት ታገኙበታላችሁ? ታምናላችሁ? ታዲያ በዚህ መሆን ለእኔ መልካም ነው በሉታ። አማኑኤልን በዚህ መሆን ለእኔ መልካም ነው። እባክህ ከቤተ መቅደስ አታውጠን በሉታ። ተፋቅሯ እርስ በርስ ተዋደዷ። ጸሎታችሁ ምጽዋታችሁ እንዲቀበል እርስ በርስ አትባሯ። እርስ በርስ ለምን ትባላላችሁ? አሁን ከዚህ ስትወጡ ትገፋፋላችሁ ወይስ ትከባበራላችሁ? ከዚህ ስንወጣ እንኳን አባዬ ቅደም እማዬ ቅደም ማለት አንችልም። እንደው እናት የደቀመች እናት እች እንዳገር ስትወጣ እማዬ ልደግፎት የሚል የለም። ልደግፎቴን እና ቦርሳችን ምንጥቅ ትውልድ የበዛበት ነው። ልደግፎት ብሎ ክፉን የሚያለም ክፉ ዘመን የበዛበት ነው። ኦርቶዶክሳውያን ፍቅር ማምላክ ታርብስ፣ ሰላሙን ማምላክ ትስጥ። ክፉ ነገር አይጠማችሁ፣ መልካሙን ነገር መድኃኒዓለም ይስጣችሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ መሆን መልካም ነው ለኛ። በዚህ በቤተክርስቲያን መኖር መልካም ነው። በተዋህዶ መኖር መልካም ነው። ያ ዳገቱ ሲወጡ ድካም አለ፣ ዳገቱ ሲወጣ ድካም አለ፣ ጉልበት ይዝራል፣ እጅግ በጣም ፈተና አለው። ስለዚህ በኦርቶዶክስ ውስጥ ስትኖሩ ዳገት ይበዛባቸዋል፣ ዳገት ይበዛባቸዋል፣ ውጣ ውረዱ ይበዛል፣ ድካሙ ይበዛል። እታገሳለሁ ብሎ አይዛችሁ በተዋህዶ ስትኖሩ እታገሳለሁ በሉ። መከራው ደግሞ ዳገቷን አረፈዋት። ልክ ያቺ ሜዳ ዳገቷ ላይ ያለችው ሜዳ ላይ ሲደርሱ እርፍ እንዳሉ ይቺን ፈተና ስናርፍ እናርፋለን። ማንን ይዘን? አቤት ያስተማረን የመከረን የገሰጽን አባቶቻችን አምላክ የድንግል ማርያም ስሙ የተመሰገነና የከበረ ይሆንልን። አማኑኤል የምናርፍበትን ህይወት ያድለን። መድኃኒዓለም የምናርፍበትን ህይወት ያድልን። በዚህ ቀን ዝናቡን አውርዶታልና የምህረት ዝናቡን ያወርድልን። መበላላቱን በቃችሁ ይበልን። መሰደዱን በቃችሁ ይበልን። እርስ በርስ መጨፋጨፉን በቃችሁ ይበልን። የምህረት ፊቱን ይላክልን። የፍቅር ፊቱን ይላክልን። የሰላም ፊቱን ይመልስልን። ጌታ አማኑኤል ሁሉንም ይባርክልን ይቀድስልን። እርስ በርስ የምንበላለውን ሰዎች እርስ በርስ የሚበላሉትን የሚጨባጨፉትን በጦርነት ውስጥ ያሉትን ወገኖች መሳሪያቸውን ጥለው እንዲተቃቀፉ መድኃኒዓለም ይርዳለን። እኛም ፍቅሩን ይስጠን። እስቲ መድኃኒዓለም ትወዱቻችሁ ሆ መቼ ልንበሉ አልኩ። አይ እናቴ ማርያም አሰማችሁ። እስቲ አማኑኤል የምትወዱ እጃችሁ ማውጡ። እስቲ ድንግል ማርያም የምትወዱ ደግሞ አንድ እጃችሁ ማውጡ። ስ የክስ ዶክተር እንዳይኖር እሺ፣ የክስ ዶክተር እንዳይኖር አይዛችሁ፣ ዶክተራችሁ ጠብቁ። የክስ ዶክተር ኖሮ ቦርሳችሁ ብድቃጉ እንዳይኖች፣ እጅሽን ሁለት እጃችሁ ሚስ በዚህ ጌታዬ አማኑኤል ሆይ ክበርልን፣ እማምላክ ድንግል ማርያም ክበርልን ከነ ልጅሽ በሉና በደባርጋቸው አጨብጭባቸው። መስሉ አይዟችሁ፣ አመስግኑበት አጃችሁ። አልሰማናችሁ፣ አመስግኑ። ክብሩን ሁሉ መድኃኒዓለም ይውሰድ። ክብሩን ሁሉ አማኑኤል ይውሰድ። ክብሩን ሁሉ መድኃኒዓለም ይውሰድ። እማ ድንግል ማርያም የተሰጣትን ክብር እሷ ትውሰድ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በዚህ መሆን ለእኛ አቤት፣ ለዚህ መሆን ለእኛ እሺ። ተምረና አንድ ነገር ልንገራችሁና ከዛም በኋላ ደግሞ አንድ ስራ ልስራ፣ እናንተ ደግሞ ሁለት ስራ ትሰራላችሁ። እስቲ ድንግልን እወዳታለሁ ከልቤ ለመወዳት ሚል እጁ አዎ ወዱት። አማኑኤልን ከልቤ ለመወደው በሁሉ በላይ እሱ ነው የሚቀድመው የምትሉ እጃችሁ ማውጡት። አውሩዱት፣ እሱ ቅደምላችሁ። መሰናክሉን ያንሳላችሁ፣ ክፉን ያንሳላችሁ፣ ክፉዎችን ያስታግስላችሁ። እግዚአብሔር ከቀያችሁ አያፈናቅላችሁ።
ከቤታችሁ አፈናቅላችሁ ያሰበባችሁን ጉዳይ ዳብሎስ ያሰበባችሁን ጉዳይ መድኃኒዓለም ዳብሎስ መንገድ ላይ ያስቀረላችሁ ከቤታችሁ አይግባባችሁ ያልተፋቀሩ ልጆች ካላችሁ ልጆቻችሁን እግዚአብሔር ያፋቅርላችሁ ያልተስማሙ ቤተሰብ ካላችሁ መድኃኒዓለም ያስማማላችሁ በትዳራችሁ እድለኛ አልሆናችሁ በትዳራችሁ መስማማት የሌለባችሁ በትዳራችሁ እማ ድንግል ማርያም ትግባላችሁ በትዳራችሁ መድኃኒዓለም ይግባ በጎረቤቶቻችሁ የተበሳጫችሁ በጎረቤቶቻችሁ ያዘናችሁ በጎረቤታችሁ ያዘናችሁ ያለቀሳችሁ ካላችሁ ድንግል ማርያም ጎረቤታችሁን ሰላም ታደርግላችሁ ፍቅር ታደርግላችሁ መከባበሩን ታድላችሁ በሉ አሁን የሰማችሁ ሰዎች እዚህ ጋር ተመጡልኛላችሁ ምትመጡት ግን ስጠራችሁ ጠርቻችሁ ይሰምታችሁ ዝም ያላችሁ ግን ማዕቱን ትወስዳላችሁ ማዕቱን ትወስዳላችሁ እኔ ራሴን እየሄዳለሁ እናንተ ደግሞ ልቃሁን እዚህ ጋር የተጽሞቁ ሞሳታሉ አባቶች ከአናት እጅግ በጣም የምንወዳቸው የምናከብራቸው ልቃሁን እነርሱም ታቦቱም እናንተን ማዕቱ ይዛችሁ ነው የምትሄዱ እኔ የተዋህዶ ነው የሚል እጁን አውጣ ስመጀመሪያ የተዋህዶ ነው በሉ እኔ በሉ በሉ እኔ የተዋህዶ ልጅ ነኝ አንገቴን ለካራ እንጂ አንገት ላይ ያለው መስቀል አልበተስም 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 እማምላክ ታበርታኝ አማኑኤል ያበርታኝ እሺ እግዚአብሔር ስለ አሁን የምጠራችሁ ትመጣላችሁ ወንዶች በዚህ ጋር ሴቶች በዚህ ጋር ኦርቶዶክስ ነን ብላችሁ የተዋህዶ ልጆች ነን ብላችሁ ከሰው ጋር በፍቅር መኖርን ስጦታ ሰጥተን ተከባብረን መኖር አለብን ለዝናብ የምረዝ ዝናብ እንደሆነ በሽታ እንዳይሆንባችሁ ተለውጦ ግንፋን እንዳይሆን ተለውጦ ብርድ እንዳይሆን ተለውጦ ሌላ ነገር እንዳይሆን የበረከት እንደሆነላችሁ የምጠራችሁ ሰዎች ነው ጸብ ያለባችሁ ክርክር ያለባችሁ ከሰው የተፋረፋችሁ ሰው በድላችሁ ነው በድሏችሁ ነው ሰው ገፍታችሁ ነው ሰውየው ገፍታችሁ ሰትዩዋ ገፍታችሁ ነገር በነገር ውስጥ ገፍታችሁ እናንተ በማታውቁት እነሱ ገፍታችሁ ሊሆን ይችላል እናንተ በማታውቁት በእንጀራችሁ ገፍተው ሊሆን ይችላል በኑሯችሁ ገፍተው ሊሆን ይችላል በቀያችሁ ገፍተው ይሆናል እግዚአብሔር ተበቃይ ነው ይበቀልላችኋል ለእግዚአብሔር ስጡ ኦርቶዶክሳውያን የተጣላችሁ ካላችሁ ከሰው ጋር የተፋረፋችሁ ካላችሁ በስላሴ ስም ወደዚ በስላሴ ስም በስሉስ ቅዱስ ስም በተሰቀለው በመድኃኒዓለም ስም በማምላክ በአዛኝቷ በወራይቷ በቅድስተ ቅዱሳን በንጽሕተ ንጹሐን በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ፋኑኤል ስም በቅዱስ ዑራኤል ስም በቅዱስ ራጉኤል ስም በቅዱስ ራሁኤል ስም በተክለ ሃይማኖት በገብረ መንፈስ ቅዱስ በአቡነ ሀብተ ማርያም በአቡነ ዘርዐብሩክ በአቡነ እስትንፋሰ ክርስቶስ በአቡነ ኪሮስ በጻድቃን በሰማዕታት በሐዋርያት በነቢያት በደናግል በመነኮሳት ስም ኑ ወደዚህ እምቢ እንዳትሉ እግዚአብሔር ይበቀልላችኋል አይዟችሁ እግዚአብሔር ምሕረት ይሰጣችኋል እቤታችሁ ይጎበኛል መድኃኒዓለም ይጎበኘዋል እማምላክ ትጎበኘዋለች አይዟችሁ የተበጠሰውን መቀጠል ይችላል መድኃኒዓለም ይቀጥለዋል እናንተን ሽበሩ የምሕረት ዝናብ እንዲሆን የፍቅር ዝናብ እንዲሆን አገራችንን ሰላም እንዲያደርግ ተዋህዶ ሃይማኖታችንን ሰላም እንዲያደርግ ቀያችንን ሰላም እንዲያደርግ ሰፈራችንን ሰላም እንዲያደርግ እኛ ትተንል አሁን ስጦታ በሰጡ እግዚአብሔር ይቀበሏል ለክርስቶስ ብላችሁ ለአማኑኤል ብላችሁ ለስሉስ ቅዱስ ለኢየሱስ ክርስቶስ ለድንግል ማርያም ለቅዱሳን መላእክት በጻድቃን በሰማዕታት በሐዋርያት በነቢያት በደናግል በመነኮሳት ስም በሰማዕታት በቅድስት አርሴማ በሰማዕታት በቅድስት ክርስቶስ ሰምራ በሰማዕታት በቅድስት እስጢፋኖስ በሰማዕታት በቅዱስ መርቆሬዎስ በሰማዕታት በቅዱስ እስጢፋኖስ በጻድቃን በሰማዕታት በሐዋርያት በነቢያት በደናግል በመነኮሳት በአባቶቻችን ፓትርያርካ በአባቶቻችን ጳጳሳት በአባቶቻችን ቆሞሳት በአባቶቻችን መነኮሳት በአባቶቻችን ቀሳዎች በአባቶቻችን መምህራን በአባቶቻችን ወንድሞቻችን ዲያቆናት ስምን እንጠይቃቸዋለን። ኑ ወደዚህ፣ እግዚአብሔር ይሰማቸዋል፣ እግዚአብሔር ያውቅሻል፣ መድኃኒዓለም ያውቅሻል፣ እመብርሃን ታውቅሻለች። እምቢ ብለሽ እንዳትሄጂ፣ እምቢ ብለሽ እንዳትሄድ። እግዚአብሔር ያውቀዋል፣ ልብህን ያውቀዋል፣ ማንነትን ያውቀዋል። እግዚአብሔር ነው የምጠራ፣ እመብርሃን ነች የጠራች፣ መድኃኒዓለም የጠራ። እምቢ እንዳትል። በሮ የመታችሁ እጃችሁን ከፍ አድርጎ በላይ እታችሁን ከፍ አድርጉ። ጥል ያለባችሁ፣ ግርግር ያለባችሁ፣ ከሰው ጋር የተጣላችሁ እናንተ አኩርፋችሁ አይደለም እነሱ አኩርፋችሁ ሊሆን ይችላል። እናንተ በጥላችሁ አይደለም እነሱ በጥላችሁ ሊሆን ይችላል። እናንተ በሰው ወሬ የተጣላችሁ ሊሆን ይችላል። ዛሬ የሚያስታርቅ የለም።
የሚያፋቅር የለምና ለመታችሁ ሰዎች ትታችሁን ከፍ አድርጉ። ጌታ ሆይ በሉት። ጌታ ሆይ፣ ጌታ ሆይ፣ ማንነቴ አንተ ታውቃለህ። Yeah.
Thank you.